ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ሰሞኑን የገዢው ኢህአዴግ ስርዓት ብልሹ አስተዳደር በመቃወም በርካታ ወጣቶች ወደ ትግራይ ህዝብ ዲሞክራሲ ንቅናቄ ትግል ማሰልጠኛ ማዕከል ተቀላቀሉ። ከተቀላቀሉት ወጣቶች መካከል የተወሰኑትን ለመጥቀስ ያህል ሮቤል ተወልዴ ከምስራቃዊ ዞን ጋንታ አፍሽሙ ወረዳ ብዘት ከተማ፣ ተስፋ ዓለም ወልደ ገብርኤል ከምስራቃዊ ዞን ጉሎመከዳ ወረዳ አዲስ ተስፋ ቀበሌ፣ ገብረ ጻድቃን ኤልያስ ከማዕከላዊ ዞን ለአላይ ማይጨው ወረዳ ሳግላሚን ቀበሌ፣ ሀየሎም ወሉ ከማዕከላዊ ዞን ናደር አዴት ወረዳ ዳግነ ቀበሌ፣ ገብረ ስላሴ ጉሽ ከማዕከላዊ ዞን ናደር አዴት ወረዳ አዲስ ሰራዋት ቀበሌ፣ ኃይሌ አለማየሁ ከሰሜን ምዕራብ ዞን ለአላይ አዳቦ ወረዳ አዲ በጊ ቀበሌ፣ ደጀን ጸጋዬ ተክሊት መኮንን አውደ ሰላም አማንና አማኑኤል ጌታቸው ሁሉም ከሰሜን ምዕራብ ዞን ታታ አዳቦ ወረዳ ባድሜ ቀበሌ፣ መንግስት አብ ሀጎስ ከሰሜን ምዕራብ ዞን ታታ አዳቦ ወረዳ ጎማሎ ቀበሌ፣ ተስፋም ጥላሁን ከሰሜን ምዕራብ ዞን ታታ አዳቦ ወረዳ አዲ አዋላ ቀበሌ የሚገኙባቸው ሲሆኑ በትጥቅ ትግል እንዲታገሉ ካስገድዳቸው ምክንያት ሲጠቅሱ የተዛባ የፍትህ አሰጣጥና በስራጥነት ምክንያት ለከፋ ድህነት ተጋልጠው በከፍተኛ ችግር ተዘፍቀው በመቆየታቸው ተማረው ወደ ትጥቅ ትግል ለመግባት እንደወሰኑ ገልጸዋል። በተለይም ወጣት ደጀን ጸጋይና አውዴ ሰላም አማን እንደገለጹት በስልጣን ላይ ያለው ስርዓት እየተገበረውና እየተከተለ ያለው የትምህርት ፖሊሲ ትውልድን የሚገነባ ሳይሆን ትውልድን ለኋላ ቀርነት የሚዳርግ በመሆኑ አምራች ኃይሉን ወጣት ትምህርት ጨርሶ አቅሙን ሊያጎለብት ባለመቻሉ ስራ ፈት በማድረግ ወደ ድህነት የሚያዘቅጥና የዕለት ጉርሻን ለማግኘት ስትል ተገደ ወደ ውትድርና እንድትቀጠር የሚያደርግ መሆኑን አስረድተዋል። ለህዳሴው ግድብ ቦንድ ያወጣነው 400 ሺህ ብር የገባበት አናውቅም ሲሉ የቦሌ መድኃኔዓለም ካህናት አስታወቁ። በደረሰ መረጃ መሰረት የቦሌ ደብረ ሳሊም መድኃኔዓለም ካቴድራል ካህናት ሰራተኞች ለታላቁ ህዳሴ ግድብ ያወጣነው ከ400 ሺህ ብር በላይ ገንዘብ የገባበት አናውቅም ካሉ በኋላ ገንዘቡን ከአራት ዓመት በፊት 160 ከሚሆኑ ሰራተኞች ደሞዝ የተሰበሰበ መሆኑን ገልጸው ካህናቱ በወቅቱ በተደጋጋሚ ለካቴድራሉ አስተዳደር የቦንድ ግዢ የተፈጸመበትን ደረሰኝ እንዲሰጣቸው ጠይቀው የነበሩ ቢሆንም አስተዳደሩ ግን ገና ከባንክ ቤት አልመጣም እያለ በማስተጓጎል መቆየቱንና ከአራት ዓመት በኋላም ሰርቲፊኬቱ ይኸው አልደረሰንም ብሎ እንደመለሰላቸው ገልጸዋል። በመጨረሻም ካህናት ሰራተኞቹ ወደ ንግድ ባንክ በመሄድ ጉዳዩን ለማጣራት እንደሞከሩ የጠቆሙት የካቴድራሉ ምንጮች ባንኩን ብር ከነሱ ስለመሰብሰቡ የማቀው ነገር እንደሌለ እንደገለጸላቸው ተናግረዋል። ሁሉም የካቴድራሉ ካህናትና ሰራተኞች የዓመት ደሞዛቸውን በሁለት ዙር ማበርከታቸውን የሚናገሩ አስተዳዳሪው አያይዞም ጊዜው በመራቁ የገንዘቡ ትክክለኛ መጠን እንደማያስታውሱት ሂሳብ ሹማ ገልጸው 4 ኪሎ በሚገኘው የኢትዮጵያ ንግድ ባንክ ሰላሴ ቅርንጫፍ በካቴድራሉ ስም ገቢ ማድረጋቸውና የገባበት ኮፒ ለሀገር ስብከት መስጠታቸው ተናግረው፣ ይሁንና ምእመናኑ ያወጡት ገንዘብ በታለመለት ዓላማ ሳይውል የገባበት እንደማይታወቅ ተገልጿል። ገዢው ኢህአዴግ ስርዓት አስጊ ሊሆኑ ይችላሉ ያላቸውንና ለጠረጠራቸው ሰዎች ማንኛውንም እንቅስቃሴያቸውን ለመቆጣጠርና ለመከታተል እንዲያመቻቸው የኮምፒውተር የወንጀል መቅጫ ረቂቅ ህግ ወደ ፓርላማ ማቅረባቸው ታወቀ። የኢህአዴግ ቡድን ስልጣን ከያዘ በኋላ ለስልጣን አስጊ ናቸው ያላቸውን ለመቆጣጠር በሚያመቸው መንገድ ሲሄድ መቆየቱ የሚታወቅ ሆኖ አሁንም በስርዓቱ የረቀቁ የመቅጫ ህግ ያለምንም ተቃውሞ ለማጽደቅ በዚህ ሳምንት ወደ ፓርላማ እንደሚያቀርበው ሲገለጽ የተቃውሞ መልእክት በኮምፒውተር ለማስተላለፍ ይችላሉ ላላቸው ወገኖች ለዚህም አዋጅ ተገን በማድረግ በብዛት ለመያዝና ለመቅጣት ያለመ እንደሆነ ለማወቅ ተቻለ። በተጨማሪም በኮምፒውተር ወንጀል እየታየ ነው በሚል ሰንካላ ምክንያት ረቂቅ አዋጅ መውጣቱ የኢህአዴግ አዋጅ ህግ የገዢው ስርዓት ሌላ ዘገባ እንደሆነ፣ በተለይ ደግሞ ወታደራዊ መረጃ የሚገኝባቸው የኮምፒውተሮች ፋይሎች እንዳይጠፉና እንዳይሰረቁ ልዩ ትኩረት ሊደረግ ነው የተባለ መሆኑና ለኢህአዴግ ከስልጣኑ ሊያስወግዱት ይችላሉ የሚሏቸውን ቡድኖችና ግለሰቦች ትኩረት በማድረግ ለመቆጣጠር ያለ መሆኑ፣ በኮምፒውተር ወንጀል ለተከሰሰ ሰው ደግሞ ከ15 እስከ 25 በጽኑ መታሰር እንደሚጠበቅበት የወጣው ረቂቅ ህግ ታውጆ እንደሚወጣ እየተገለጸ ነው። በትሂድን ድርጅት ህዝባዊ እንቅስቃሴ ምክንያት ጭንቀት ውስጥ የወደቀው የህወሓት ኢህአዴግ መሪዎች ድርጅቱ ፈርሶ ስለተበተነ ወላጆችን
ልጆቻችሁን ከቴዲን አምጣቸው በማለት የተጋጨና የተደነጋገረ ቅስቀሳ ያካሄደ መሆኑ ተገለጸ። ለህልውናቸው ብቻ ሲሉ ውጥረት ውስጥ የወደቁት የህወሓት ያርግ ባለስልጣናት በማነሳሳት ባሉበት ወቅትና አዋጣሪ የህዝብ ጥያቄዎች ሻቅሎት ውስጥ በመግባት ወደ መጨረሻም የሞት አፋፍ ወርደው ባሉበት የትግራይ ህዝብን በየቀኑ በመሰብሰብ ስለ ቴዲን የትግል ድርጅት ያነሱ ለማጥላላትና ላይናታች የሚል ሆነው በተለይ ደግሞ የቴዲን ድርጅት ስለፈረሰ ያካሄደ የነበረው ትግል አብቅቷል ይላሉ። በሌላ ምላሳቸው ደግሞ ወላጆችን ከቴዲን ጋር ለሚታገሉ ልጆቻችሁ ከገባችሁ በገብታችሁ አምጧቸው ካልሆነ እናንተን የምንታገስበት ጊዜ አብቅቷል በማለት ያስፈራሯቸው እንደሚገኙ ለማወቅ ተችሏል። በዚህ ጉዳይ ላይ ካላላዳ ወረዳ በርከት ያሉ አባራዎች የቴዲን ደጋፊዎችና ነሳሽ ናቸው ተብለው እስከ ክልል ድረስ ተወስደው ታጣቂ ሚሊሻዎች የነበሩት የታጠቁትን መሳሪያ ተገፈው ባዶ እጃቸውን የተባረሩ ሲሆን ለሲቪሎች ደግሞ ከባድ ማስጠንቀቂያ ተሰጥቷቸው በቅርብ ቀን ወደ ቀያቸው እንደተመለሱ ተገልጿል። የመጨረሻ ዜና። ገዢው ኢህአዴግ ስርዓት እየተከተለ ያለው አሰራርና የሥራ ሂደት ወጣቶችን ሥራ ፈት በማድረግ ለስደት ተጋላጭ የሚያደርግ እንደሆነ ተገለጸ። በመረጃ ምንጮቻችን መሰረት ወጣቱ በራሱ ጥረት ራሱን የሚያስተዳድርበት ሙያ በሚጨብጥበት ጊዜ እንኳን ሙያውን አጠናክሮ በመቀጠል የገቢ ምንጩን ሆነ እንዲቀጥል በመንግስት አካላት የሚደረገው ማበረታቻ ለይምሰል የሚነገር ካልሆነ በስተቀር ፍጹም በተግባር እንደሌለና እንደውም የያዘውን ሙያ ትቶ ራሳቸው በነደፈው ጥቃቅንና አነስተኛ ንግድ የሚፈጸም በገዢው ኢህአዴግ ስርዓት ፖለቲካ የተጨማለቀ አደረጃጀት እንዲሰማራ በማድረግ በማይወጣ ወዳ በመክተት በቁጥጥራቸው ስር ድንግርግር እያለ ዘላለም እስረኛቸው ሆኖ እንዲኖር ትልቅ ጥረት እንቅስቃሴ እያደረጉ መሆኑን መረጃው አስገንዝቧል። በገዢው ስርዓት ብልሹ አሰራር የተማረሩ ወጣቶች ደግሞ የሚወዱትን አስራቸውና አግራቸውን በመተው ስደትን የመጨረሻ አድርገው እየወሰዱት መሆኑን ከገለጹ በኋላ ይህንን አፋኝና ግፈኛ ስርዓት ተወግዶ ህዝባዊ መንግስት እንዲቋቋም የሁሉም ዜጋ ወቅታዊ ፍላጎት ሆኖ እንደሚገኝ ከደረሰን መረጃ ለመረዳት ተችሏል። የተከበራችሁ ተመልካቾቻችን የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ከትግራይ ህዝብ ዲሞክራሲያዊ ቅናቄ ቴዲን የተሰጠ ድርጅታዊ መግለጫ። በገዢው ስርዓት ኢህአዴግ ቡድን ስር የወደቀው የኢትዮጵያ ህዝብ ለህይወቱ ዋስ የሚሆነው አካል ባለማግኘቱ ከውስጥና ከውጭ በሚመጡ ኃይሎች ህይወቱ የተቀጠፈ ሌት ተቀን በፍርሃትና ራዕድ እየኖረ እንደመሆኑ የሚጠፋ ወገን የለም። አንድ በስልጣን ላይ ያለ መንግስት እየመራት ነው የሚለውን ህዝብ በሰላም ወጥቶ በሰላም እንዲገባ ዋስትና መስጠት ግዴታው ቢሆንም እንኳ ከህዝብ ተቀባይነትና እምነትን ያጣው በስልጣን የሚገኘው ገዢው ስርዓት ኢህአዴግ የዜጎችን ህልውና ሊታደግ ህዝባዊ ኃላፊነትም ይሁን ሀገራዊ ስሜት ስለሌለው ዜጎቻችን ጨካን ክንዳቸውን በሚዘረጉ ኃይሎች ሲገደሉና ታፍነው ሲወሰዱ እየታዘብን ነው። የተከበርከ የኢትዮጵያ ህዝብ ሆይ በእነዚህ ባለፉት የቅርብ ዓመታት እንኳን ስንመለከት ዜጎቻችን በየሄዱበት ሲጨፈጨፉና እንደ እባብ ሲቀጠቀጡ ማየት የተለመዱ ድርጊቶች ሆነው አልፈዋል። ለምሳሌ ሩቅሳን ሄድ በ2007 ዓመተ ምህረት በሊቢያ ከ30 በላይ ዜጎቻችን እንደ ፍሪዳ በግ ሲታረዱ የተመለከተ ሰብአዊ ፍጡር ሁሉ የደም እንባ ያስለቀሰ ብቻ ሳይሆን ዓለምን በሙሉ አሳዝኖ ያለፈ ፍጻሜ መሆኑ የትናንትና ትውስታ ነው። እንዲሁም በዚህ ዓመት በደቡብ አፍሪካ የሚኖሩ ዜጎቻችን በስራ ቦታቸው ላይ በእሳት ቋያ ተዳፍነውና ተሰቃይተው ሕይወታቸውን ሊያልፍ ችለዋል። በየመንም ቢሆን በ2007 ዓመተ ምህረት በአገሪቱ ባጋጠመው ውስጣዊ ቅልውላው ዜጎቻችን ህዝቦቿ ብሎ ተራርጦ የሚያወጣቸው መንግስት አጥተው
በጣም ብዙ ሴቶችና ህፃናት የሚገኙባቸው በማይመለከታቸው የእሳት ረመጥ ገብግበው አልቀዋል። ከሁኔታው በኋላ በአስር ሺዎች የሚቆጠሩ የመናውያን አገራቸውን ትተው ወደ ኢትዮጵያ ሲሰደዱ፣ በተቃራኒው ኢትዮጵያውያን ዜጎች ግን በአምባገነን ኢህአዴግ እጅ ከምንገባ እዚህ መሞት ይሻለናል በማለት ሲተርፉ ታይተዋል። ይህም አገራችን ኢትዮጵያ ለባዕዳን ገነት ስትሆን ለዜጎቿ ደግሞ ገሃነም መሆኗን ቁልጭ አድርጎ የሚያሳየን እውነታ ነው። በሰው አገር ከምንሞት በአገራችን መሞት ይሻለናል በማለት ወደ አገራቸው ሊመለሱ የፈለጉትንም ቢሆን ተቆርቁሮ ወደ አገራቸው የሚመልሳቸው አካል ባለማግኘታቸው ሊመለሱ አልቻሉም። የማደናገር ከይነት የተጠናወተው ጎጂው ስርዓት ኢህአዴግ የመን ውስጥ ይቀመጡ ከነበሩት በአስር ሺዎች የሚቆጠሩት ኢትዮጵያውያን ከአርባ የማይበልጡትን መልሶ ለፖለቲካው ሸቀጥ ብቻ ሲጠቀምባቸው ታይተዋል። እነዚህ በሊቢያ በየመንና በደቡብ አፍሪካ የተቆጠፉትና የተሰቃዩት ኢትዮጵያውያን በአንድ ዓመተ ምህረት ውስጥ የተፈጸሙትን እንደ ምሳሌነት ለመጥቀስ ያክል እንጂ በሳውዲ አረቢያና በሌሎችም አገሮች ኢትዮጵያውያን ለዘመናት ደማቸውን አንጠፍጥፈው ያፈሩትን ንብረታቸውን በአንድ ጀንበር ሲወድምና በአሰቃቂ ግርፋት የሚማጸኑትና የሚያልፉትን በስቃይ ጊዜ የሚረሳ ድርጊት አይደለም። የተከበረ የኢትዮጵያ ሕዝብ፣ ሰሞኑን ደግሞ በጋምቤላ ክልል የሚኖሩ ሕዝቦቻችን በደቡብ ሱዳናውያን ታጣቂዎች በተፈጸመ አሰቃቂ ጥቃት ከሁለት መቶ በላይ ወገኖቻችን ተገድለው ሰባ የሚሆኑ ቆስለው ከአንድ መቶ በላይ ታግተው ሲወሰዱ በርካታ ቤቶች ተቃጥለውና በሺዎች የሚቆጠሩ ከብቶቻቸው ተዘርፈው ሲነዱባቸው አለሁላችሁ ብለው የሚያድናቸው መንግስት ኃይል አልተገኘም። የገዢው ስርዓት ጠቅላይ ሚኒስትር ግን ድርጊቱ በተፈጸመ በነገታው በቴሌቪዥን መስኮት ቀርቦ የአዞ እንባ ሲያነባ ታዝበናል። ዘመናዊ ሰራዊት ገንብተን ከአገር አልፎ ለሌሎች አገሮች በሰላም አስከባሪነት ቀዳሚ ሆኗል ያላሉት፣ በተግባር ሲታይ ግን ለዚህ ደቡብ ሱዳናውያን የአገራችን ድንበር ጥሰው በንጹሐን ዜጎቻችን ላይ ያደረሰውን አሰቃቂ ጭፍጨፋ እንኳን ሊከላከል የሚችል ኃይል በቦታው አልተገኘም። ህዝባችን የጋምቤላ ህዝብ ካለፈው ዓመት ጀምሮ በደቡብ ሱዳናውያን ጥቃት ሲደርስበት እንደ ቆየ ኃይለ ማርያም ደሳለኝ በልሳኑ በአጋጣሚ ተናግረዋል። በትኩረት ሊታይ የሚገባው ነገር ግን ችግሩ መኖሩን እያወቁ ችግሩ ለምን አልተፈታም? ለህዝቡ ጠበቃ የሚሆን ሰራዊትስ በአካባቢው ለምን ሳይሰማሩ ቆዩ? የሚለው ሊመለስ የሚገባው ቀንድ ጥያቄ ነው። ገዢው ስርዓት ኢህአዴግ በደቡብ ሱዳን ብቻ ሳይሆን በሰሜን ሱዳን ሰራዊትም ጭምር ህዝባችንን እየተገደለና ያካበተው ሀብት እየተቃጠለ ዓመታት አስቆጥሮ ያለ እድሜ ስልጣኑን ለማራዘም ሲል ሊናገር አለመቻሉ የከዳተኝነቱ ምስክር ከመሆን አልፎ ሌላ ትርጉም ሊሰጠው አይችልም። በተለያየ ጊዜ ይህን በአገራችን መካከል ያለውን ውስጣው ቅሬታ የሌለ ለማስመሰል ፐብሊክ ዲፕሎማሲ በሚል ትርጉም በሌላቸው የላኞቹ የስርዓት ካድሬዎች የሚመራ ልዑክ እየላኩ ዲፕሎማሲያችን ከፍተኛ ደረጃ ላይ ደርሷል፣ ከመንግስታቱ ግንኙነት በዘለለ የህዝባችን ግንኙነት ተጠናክሮ ይገኛል እያለ ነጋ ጠባ ሲለፈልፍ ይሰማል። ዲፕሎማሲ ባላት አገር ግን ዜጎች በየሄዱበት ሊታረዱ ምክንያታው ባለው ነገር በአገራቸው እያሉ አረመኔያዊ ጭፍጨፋ ሊፈጸምባቸው አይቻልም። ለማጠቃለል የትግራይ ህዝብ ዴሞክራሲያዊ ንቅናቄ ቴድን ድርጅት ይህንን መግለጫ ሲሰጥ በንጹሐን ወገኖቻችን በጋምቤላ ህዝቦች ላይ በተፈጸመው አረመኔያዊ ጭፍጨፋ የተሰማውን ጥልቅ ሐዘን ይገልጻል። ይህንን እኩይ ተግባር የፈጸሙትም ኢሰብአዊ ኃይሎች ደግሞ አጥብቆ ይኮንናል። ይህ በህዝባችን ላይ ተፈጽሞ ያለው ጭፍጨፋ ደግሞ ተጠያቂው ገዢው ስርዓት ኢህአዴግ እንደሆነ ደጋግሞ ያረጋግጣል። የትግራይ ህዝብ ዴሞክራሲያዊ ንቅናቄ ቴድን ሚያዝያ 2008 ዓመተ ምህረት
ሽከርክር ጎጃሜና ሻሉ እና ተላ ጓዱ ከምን ምን አደረገኝ ሳያ ተላ ሲነሳ ሽከርክር ጎጃሜና ሻሉ እና ተላ ጓዱ ከምን ምን አደረገኝ ሳያ ተላ ሲነሳ babo jam masfen bada jay tadla motor sama zashin darag nay ka burada mot usla fakr biye tadlan baman safi uj grana bara ne shil mate ፈናንን ዘፈረላ ወድረውት ነ ይናሳም ደውተላ ወንጭፉ ጎጃሜ ይናሳም ደውተላ ቆቆ ጎጃሜ ንገርለትስኪ ተላሙ ያውነ ንገርለትስኪ ናኝ ዩዝናውነ ይላንታ ሰውግም ታንዱ ብቻውኒ ሹየኒ መክ አንዱ ብቻው እንም ከኛይቱ አንኩሽ ለኩነ Mami yeah, mami yeah, mami yeah, mami yeah.